ዛሬ ቻፕተር 1 ስለ ሲኩዌንስ እና ሲሪስ እናያለን። ሶ መጀመሪያ ወደ ቁጥር ይሄ ኤግዛምፕል ከመግባቴ በፊት ኮንሴፕቶችን ዲፋይን ለማድረግ እሞክራለሁ። ሲኩዌንስ ማለት the list of things occurring in specific order ነው። ወደ ማቴማቲካሊ ስናመጣው ስፔሲፊካሊ እኛ የምናየው የኒሜሪካል ሲኩዌንሱን ነው። That means a set of numbers, one comes after the other in a given rule. That means number sequence ማለት የሆኑ ቁጥሮች within specific rules ሲመጡ ማለት ነው። ያ ማለት የእያንዳንዱን ተርም ገስ ማድረግ እንችላለን። say የሆነ number sequence an ብለን ዲፋይን ብናደርግ ይሄ ጀነራል ተርሙ ነው። that means a1 a2 up to infinity የሆኑ የሲኩዌንሱ ተርሞች አሉ። ሲንስ ይሄ የራሱ የሆነ ጀነራል ሩልስ ስላለው እያንዳንዱን ተርሞች ካለንበት ተነስተን ዲፋይን ማድረግ እንችላለን ማለት ነው። ሶ አሁን ነምበር ሲኩዌንስ ኢን ጀነራል እንደዚህ ብለን ዲፋይን ካደረግነው በሁለተኛ ደረጃ እንዴት አንድን ሲኩዌንስ ዲስክራይብ ማድረግ እንችላለን ነው። ሌትስ ሴይ አንድ የነምበር ሲኩዌንስ አለኝ፣ እሱን እንዴት ዲስክራይብ ላደርግ እችላለሁ? the first one is listing the terms። ያው ማለት የነምበር ሲኩዌንሱን ተርሞች ሊስት በማድረግ ዲስክራይብ ማድረግ እችላለሁ ማለት ነው። ሌትስ ሴይ number 1/2 1/4 እያልኩ ቀጥል እያንዳንዱን ተርሞች ሊስት አድርጌ ይሄንን ነምበር ሲኩዌንስ ዲስክራይብ አደረኩት ማለት ነው። ሶ the second one is እንዴት ዲስክራይብ ላደርግ እችላለሁ አንድ ነምበር ሲኩዌንስን። ሁለተኛ ደግሞ ጀነራል ተርሙን በመጻፍ ማለት ነው። that means ቅድም እንዳልኩት የነምበር ሲኩዌንስ ሊያሟላው የሚገባው የሆነ ጊቨን የሆነ ሩል አለ። ሌትስ ሴይ an is equals to 1/n ብል ይሄኛው የዚህ ነምበር ሲኩዌንስ ጀነራል ተርሙ ነው። አንድ ነገር መርሳት የሌለብን ነምበር ሲኩዌንስ ማለት ነምበር ሲኩዌንስ ራሱ ፈንክሽን ነው። ፈንክሽን ዶሜኑ ናቹራል ነምበር የሆነ ወይም ደግሞ የፖዚቲቭ ኢንቲጀር starting from 1 የሆነ so number sequence ማለት a function that its domain is a positive integer which starts from 1. so let's say an is equals to 1/n ብዬ ዲፋይን ባደርገው በጀነራል ተርሙ so ዶሜናችን is equals to positive integer ካልኩኝ ኤናችን ከአንድ ጀምሮ ሁለት እያለ እስከ ኢንፊኒቲ ይላል ማለት ነው። ሶ ይሄንን እያንዳንዱን ተርም ሊስት እናርግ ብንል ሌትስ ሴይ a1 that means ኤናችን 1 ሆነ ማለት ነው። ሶ 1/1 ይሆናል ሲንስ ጀነራል ተርሙ 1/n ስለሆነ ማለት ነው። ሶ ይሄኛው አንድ ይሆናል። ሶ the second is that means a2 the second term which means n is equals to 2 ሲሆን so 1/2 ይሆናል ማለት ነው። so the third term define እናርግ ብንል ያ ማለት n is equals to 3 ይሆን ማለት ነው። so 1/3 ይሆናል። እንደዚህ የተባለ እያንዳንዱ ሊስት ዲፋይን ማድረግ ይቻላል ማለት ነው። so አንድ ነምበር ሲኩዌንስን እስካሁን በሁለት መንገድ ዲስክራይብ አድርገናል። ሶስተኛው መንገድ ደግሞ በምን ወይ ዲስክራይብ ልናደርገው እንችላለን? በድሮይንግ ግራፍ። ያ ማለት ነምበር ሲኩዌንስ ፈንክሽን ነው ካልን እና ዶሜኑ ከታወቀ ያንን ፈንክሽን ዲፋይን የሚያደርግ ግራፍ ሰርተን ይሄንን ነምበር ሲኩዌንስ ዲስክራይብ ማድረግ እንችላለን ማለት ነው። ሲንስ ዶሜኑ ከአንድ ጀምሮ እስከ ኢንፊኒቲ ስለሚሄድ ይሄንን ግራፍ መሳል እንችላለን። ሌትስ ሴይ ለዚህኛው ነምበር ሲኩዌንስ ኦር ደግሞ ፈንክሽን በግራፍ ዲፋይን እናርገው ብንል
ዌን ኤን ኢዝ ኢኳልስ ቱ አንድ ሲሆን ይሄኛውም አንድ ነበር። ዳት ሚንስ የዋይ ቫልዩዋችን እዚህ ጋር ይሆናል። ሁለት ሲሆን ደግሞ ሀፍ ነበር። ሶ እንደዚህ እያነሰ ይሄዳል። ሶ እንደዚህ አድርገን በግራፍ ዲፋይን ማድረግ እንችላለን። ሶ እስካሁን አንድ ነምበር ሲኩዌንስን እንዴት ዲስክራይብ እናደርጋለን ብለን 3 ዌዮችን አይተናል። አሁን የመጨረሻውንና አራተኛውን ወይ እናያለን። እሱም እስካሁን ካየናቸው ትንሽ ለየት ይላል። ሪከረንስ ሪሌሽን this is the fourth method። ሶ እሱን እንዴት እንጠቀማለን? ኦር ደግሞ ሪከረንስ ሜተድ ማለት ምን ማለት ነው? that means let's say an is equals to an minus 1 over n ብንል that means for n is equals greater than or equal to 2. so recurrence relation ማለት የጀነራል ተርሙን in terms of ከሱ በፊት ባሉት ተርሞች ነው ዲፋይን ማድረግ የምንችለው ማለት ነው። that means እያንዳንዱን ተርም ለማወቅ ከሱ ቀደም ያሉትን ቁጥሮች አውቀን ከሱ ተነስተን በተሰጠን ስፔሲፋይድ በሆነ ፎርሙላ ነው እንትን እያልን የምንሄደው። let's say let's say the first term define እናድርግ ብንል n is equals to አንድ ነው። that means መጀመሪያ a1 ሁለት ትሆናል። የኢኒሻል ቫልዩ ሁልጊዜም ስለሚሰጥ ለምን የቀጣዩን ቫልዩ ዲተርማይን የምናደርገው የፕሪሲንዲንግ ተርሙን ካወቅን በኋላ ነው። so let's say a2 እንፈልግ ብንል a1 over n ነው የሚሆነው since n በእኛ ጊዜ 2 ነች። so a1አችን 2 ነበር 2 over 2 ይሆናል equals to 1 ይሆናል። ሶስተኛውን ተርም ለማወቅ የሁለተኛውን ተርም ማወቅ አለብን። that means an minus 1 over n ስለሆነ ይሄኛው ደግሞ የኛ n ቫልዩ 3 ነው። so n minus 1 2 ይሆናል። that means a2 ይሆናል over n በእኛ ጊዜ የn ቫልዩ 3 ነው። so a3 ለማወቅ a2ን ማወቅ ይጠበቅብናል። a2ን ኦልሬዲ እዚህ ጋር ካልኩሌት ስላደረግን ቫልዩን አስገብተን እንደዚህ ማወቅ እንችላለን። so ቀጣይ ተርሞችን ሙሉ በዚህ ዌይ ዲስክራይብ እያደረግን መሄድ እንችላለን። so ነምበር ሲኩዌንስን ዲስክራይብ የምናደርግባቸውን 4 ሜቶዶች አውቀናል ማለት ነው። አሁን ቀጣይ የተለያዩ አይነት የነምበር ሲኩዌንሶች አሉ፣ እነሱን እናያለን። ማለትም አርትሜቲክ እና ጂኦሜትሪክ ሲኩዌንሶች አሉ። እሱን ዲፋይን እናደርጋለን። አርትሜቲክ ሲኩዌንስ ማለት ምን ማለት ነው? ኮንሴፕቱ ምንድነው? እና ደግሞ አንዳንድ ኤግዛምፕሎችን ሰርተን ዲቴይል እናያለን